ተገናኘ ምስጋና ይድረሰው ይገናኛል ዞሮ ሞት ያልቀደመው ሰው ወለላ አርገውና የሆነው የሆነ ለቁጥቋጦ አሉት መቼም ዛፍ አይሆነ መጣንላችሁ መጣንላችሁ ሰማይ እንግዶቹ መጣ ላሊበሎቹ አባ ወደው መጣ ሊነው መጣ ላሊበላው መጣ አማን ቀን መጣ እናትና ልጅን የሚያቀናጣ የሚያቀናጣ አለ እንኳን ያደረሰ ታመት ታወራቱ ወራቱ መስጠት ያባት ነው ማጫወትን ማዴ ጥንቴ ጠዋቱ ያደፈኑት ሰዓት ስጋኝ ደስ ማለቱ ድሮ በአባት ሀገር ጥንት በእናት ሀገር ይሰጡን ነበር ኮርማና ጊደር በሙስሊም ቁርአን በአማራ ዳይት በሙስሊም ቁርአን በአማራ ዳይት የጥንቴ ጠዋት በኦሮሞ መወዳጃ ስጡ የምል እንጂ አትስጡ የምል እንጂ መጾምን ይጾማል ሁሉም ያዳም ልጅ የጊዜው ጭራሽ የሚያውቅ የለም እንጂ እንቅልፍ ይባላል ወይ ከነጋጋ ወዳ እንቅልፍ ይባላል ወይ ከነጋጋ ብኙ እስከዶ ጩኸት በሀሳብ እየዋኙ ለእንቅልፉም እንደሆን ላድርገው መሳሳ ስጫቸው በልና አንዱ ልጅ ቀስቅሳት ስጫቸው በልና አንዱ ልጅ ቀስቅሳት ምነው ዝም ብለህ ካለ ኮነክ እንዳንሰሳ አደነግጥም ወይ ፈጣሪ ስነሳ አደነግጥም ወይ ቸር አምላክ ስነሳ የዘረ ምሩቅ ለለት ሳትር ደስ ማለት አሳየ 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 እንደና ምን እንደምናችሁ ደራራችሁ እንኳን ያደረሳችሁ ወብቅ አለ እኮ ደግሞ እንግዲህ ማለት እንደ መስቀል ወፍ ደግሞ ብቅ አለ እንግዲህ ለማርስ ቀር መቼም ይቃሳክ እግዚአብሔር ይስጥልን እግዚአብሔር ተሰክፉ በጎ ይሰጣን ክፉን አርቆ መልካምን መርቆ በጠፋ ተክቶ በጎ ደለሞልቶ ይስጥልን ለቀላ ሐዋርያ ለነቢያ ለጻድቃን ለያዕቆብ ለይስሐቅ ለዳግም ለመነኮሳት ለአብርሃም የተለመነው አምላክ ይለምንልን ሁሉ ታይትን ታፈ ዘንዶ አዳምን ተሲኦል ኢዮብን ተቁስል አለዓዛርን ተመቃብር ያወጣው አምላክ ነፍሳችሁን ከገሃነም ነፍሳት ያውጣልን ወደ ደጋ ቢወጡ እንደ ቃርሚ ያዳስሳል ወደ ቆላ ቢወርዱ እንደ ቅጠል ያረግፋል ባቱ ታዟል ሰይፉ ተመዟል ሰጪ እንደሰጠ ፎክር በይ እንደበላ መስክር ያለቀን ውቃኖስ አፉ የተከፈተለት እናንተን ለክርክር እኛን ለምስክር ያብቃን እሳቸው ምን ባሱ ዘብጡን አሳረሱ ሻኛም አስደምዱ ጌታም አሳለቡ የነጣ ለበሱ የሰባ ጎረሱ ተምል ተተንኮለኛ ተሚያጋልል ዳኛ ተዘመድ ምቀኛ ተጎበዝ ስለ ተዘመን ሰንሰለት ይሰውርልን ዘመን ነውና ሰጪው ዘመን ይስጥልን ዘመኑ ተዋራቱ ግጥሚያ ሁኑልን ምን ቢኖሩ ተሞት ተመሬት አይቀሩ ዘቀዘቀን አንተርሱን አለላን መልሱን ሸተተን አቅፍሱን መሸ ዝጉልን ጸባ ክፈቱ ላይ ባልበት ሀገር አለ ሀገር ይኸውትን መርጦ ገነትን መንግስተ ሰማያትን ያዋርስልን የአደባባይ ግርማ መጎሶን ያልብስልን ልንሰጣችሁ በእጃችሁ ምተናገራችሁ በቃላችሁ ይቅር ይበላችሁ ቆሙ ተከሰሱ ተኙ ተወቀሱ ተምል ዳብሎስ ተግራ ቁመት ከነፍሰ ስደት ይሰውርልን አገራችንን ሰላም ገሪያውንም ጥጋቢ ያርገው ሳቢ በሬውን ተከታይ ገበሬውንም አውሪ ያግባልን ትርፋሻቸውን ያሰንብትልን ከላም ከወተት ከበሬ ከሸት አይነጣጥልብን ታለ አይለይብን ተቁጥር ያጉልብን እናትዋ እኛ በሳፈንበት ደግሞ ቸሯ አምላክ ባለቤት ይሙላበት ዘር ይባረክ ለቀቀው አለ ሰይናት ያመታ መታ ያደርሳችሁ ስ ትርፋሻችሁን ያሰንብተው ግን የዛሬ ዓመት ደግሞ እሱ በሰላም እናግኛቸው ነው አይደክለሽ